ለሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር መተባበር ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ በከተማችን አዲስ አበባ ወጣቶች ለሰላም ያላቸውን አስተዋጽኦ በተመለከተ ምክትል ሳጅን ፈለጉ ሻሻግሬ ወደ አዘጋጀችው ፕሮግራም ይሆናል። እንደሚከተለው ታስቃኘናለች። አብራችሁን ቆዩ። ወጣትነት በህፃንነትና በጎልማሳነት መካከል የሚገኝ የህይወት ዘመን ሲሆን እንደየሀገሩ ባህል በሚተረጎምበት ምክንያት ዝቅና ከፍ ሊል ይችላል። በኢትዮጵያ ስታቲስቲክስ ኤጀንሲ መሰረት የወጣትነት የእድሜ ክልል ከ15 እስከ 29 ዓመት እንደሆነ ይገለጻል። በማንኛውም ህብረተሰብ ወጣቱ የአፍላ ጉልበት፣ የብሩህ አእምሮና የምቅ ኃይል ባለቤት በመሆኑ ይህንን የነቃ ኃይል ለሀገራችን ብሎም ለከተማችን እንዲጠቅም የሚጠበቀውን ሰላምና የልማት እንቅስቃሴ ግብ እንዲመታ የወጣቱ ሚና ከፍተኛ ነው። ወጣቱ የዛሬው ሀገር ገንቢ ብቻ ሳይሆን የነገው ሀገር ተረካቢ በመሆኑ የቀጣዩን ሰላማዊና አንድነቷን በተግባር የሚታይባትን ሀገርና ከተማ ለመስራት ወጣቱ የዛሬው እንቅስቃሴው ጸጥታውን ለማስጠበቅ በሚያስችል መልኩ እንዲሆን ያላሰለሰ ጥረት ማድረግ ይጠበቅበታል። ሰባ ፐርሰንት የሚሆነው የሀገራችን ዜጋ ከ30 ዓመት በታች እንደሆነ ጥናቶች ያሳያሉ። ይህን የተረዳው የአዲስ አበባ ፖሊስም የከተማውን ሰላም ለማስጠበቅና የነዋሪዎችን ደህንነት አስተማማኝ ለማድረግ ወጣቶች በከተማቸው የጸጥታ ጉዳይ በቀጥታ ተሳታፊ ለማድረግ በተለያዩ ጊዜያቶች ፖሊሳዊ ስልጠናዎችን እያሰለጠነ ህዝባዊ አደረጃጀቶችን በመፍጠር ወጣቱ የጸጥታው ባለቤት እንዲሆን የማድረግ ስራዎችን ሲያከናውን ቆይቷል። በአሁኑ ሰዓትም በጋራ እየተሰራበት ይገኛል። የተለያዩ የሃይማኖት ተቋማት በሀገራችንም ሆነ በከተማችን ውስጥ ይገኛሉ። ስለ ሰላምና ስለ አንድነት በሚሰጡት አስተምሮ በኩል ሰላም በሁሉም ዘንድ ተቀዳሚ ጉዳይ እንደሆነ ለመረዳት ችለናል። እንደ ሃይማኖት አባቶች መቼም በሃይማኖት ደረጃ ምንጊዜም ልክ እንደ ፖሊስ እኛም በበኩላችን ጸጥታ፣ መንፈሳዊ ነገር፣ ስነ ስርዓት እንድኖር መንፈሳዊ ትምህርት እናስተምራለን። ከዚያ አኳያ ምእመናኖቻችን የአገሪቱን ሁኔታ የማያውቅ ሰው የለም። አሁን ትልቅ ትንሹ ሁሉም ሰው ከሚዲያ የሚለይ አይደለም። አሁን ወቅታዊ ሁኔታ ካረንት አፌርስ የሚባለው ስለዚህ ይሄን ሁሉ እያንዳንዱ ሰው ደግሞ የአካባቢውን ጸጥታ የአገሩን ሁኔታ አውቆና ገብቶ ተረድቶ እንድጠብቅ ከማስተማር አኳያ እኛ የበኩላችንን ሁሉ ጥረት እያደረግን ነው። በየቤተ ክርስቲያናችን፣ በሃይማኖት ተቋማት ሁሉ ይህንን ለማስተማር ጥረት እየተደረገ ነው። ስነ ስርዓት እንድኖር ወትሮም የምናስተምረው ይህንን ሆኖ አሁንም እያስተማርን ነው ያለ ነው። በኦሪት ዘዳግም ምዕራፍ 6 ላይ አምላክ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ውደድ ይላል። አምላክ እግዚአብሔርን ሰው አምላኩን ከወደደ ሌላውን ሊጠላ አይችልም ተብሎ ነው የሚታመነው። ያ ማለት በህብረተሰቡ መካከል የምናሳየው መገለጫችን ማለት ነው። ሃይማኖት አንዱ መገለጫው ስነ ምግባር ስለሆነ ማለት ነው። ምክንያቱም ሃይማኖት እያለው ስራ ከሌለው ከንቱ ስለሆነ ማለት ነው። ስለዚህ መጀመሪያው ይሄንን ነው የምናስተምረው፣ ሃይማኖታቸው እንዲያውቁ፣ ሰውን እንዲያከብሩ፣ ታላላቆቻቸውን እንዲያከብሩ ነው። አሁን በዚህ ውስጥ የሚነሱ ነገሮች አሉ። ለምሳሌ ወጣቱ በማስተዋል መንቀሳቀስ እንዲችል፣ የሚያቸውን ነገሮች በጥበብ መንቀሳቀስ እንዲችል ከአባቶች የሚሰጣቸው ትምህርት አለ። ይሄውም ቅድም እንዳልኩት ምንድነው፣ አንደኛ በንስሐ አባት በኩል የሚሰጥ ትምህርት አለ። በንስሐ አባት በኩል የሚሰጥ ትምህርት ራሱን መምራት የሚችልበትን በመንፈሳዊ ህይወት ረጅም ጉዞ መጓዝ የሚችልበትን መጽሐፍትን እንዲያነቡ፣ መንፈሳዊ ነገሮችን እንዲመለከቱ፣ ጥሩ ጥሩ ነገሮችን እንዲያስቡ የሚያስችላቸው ነው። ስለዚህ ብዙ ጊዜ ቤተክርስቲያን ዋና መሰረት የምታደርገው ለወጣቶች የሚሰጠው ትምህርት እድሜያቸውን ያገናዘበ፣ በወጣትነት እድሜ የሚመጡ ፈተናዎች አሉ፣ ከነኛ ጋር አብሮ ሊዛመድ የሚችል እንደገና ጊዜውን ያገናዘበ
ወቅቱን ለምሳሌ ቴክኖሎጂ አለ። በቴክኖሎጂ የሚመጡ ጠቃሚ ነገሮች እንዳሉ ደግሞ ጎጂ ነገሮችም አሉ። ያንን የቴክኖሎጂን እውቀትን መጠቀም ይችላልበትን በተለይም ደግሞ ከሰላምና ከጸጥታ ጋር በተያያዘ ደግሞ አካባቢያቸው እንዴት መተበቅ አለባቸው፣ ቤተክርስቲያናቸው እንዴት መተበቅ አለባቸው፣ ሀገራቸው እንዴት መተበቅ አለባቸው። እነኚህ ነገሮች በወጣቱ ህይወት ውስጥ ያደጉ ነው የሚሄዱት። ይህ ሲባል ግን ወጣቱ ደግሞ የሚያስፈልገው ነገር አለ፣ የሚጠይቀው ጥያቄ አለ። በራሱ እንዲፈጸምለት ወጣቱ የሚጠይቀው ነገር አለ። መንግስት ሊጠይቅ ይችላል፣ ቤተሰብ ሊጠይቅ ይችላል፣ ማህበረሰቡ ሊጠይቅ ይችላል። የሚጠይቃቸው ይዟቸው የሚነሳ በርካታ ጥያቄዎች አሉት። ያነኛ ጥያቄዎች ደግሞ እንዲመለሱለትም የሚያቀርብበት አካሄድ አለ። ስለዚህ ምንድነው መብቱንም ግዴታውን እንዲወጣ መብቱንም ደግሞ እንዲጠይቅ እናስተምረዋለን ማለት ነው። ጠላት ንፋስ ወይ ክፍተት አግኝቶ እንዳይደፍረን አንድነታችን ተጠናክሮ በሃይማኖት መከፋፈል ሳይሆን ሀገር የጋራ ናት። ሃይማኖት እንደሆነ ያው የታወቀ ነው፣ የግል ነው። ስለዚህ እስላሙ በእስልምነቱ፣ ኦርቶዶክሱ በኦርቶዶክስነቱ ወንድማማች መሆኑን አውቀን ስለ ሀገር ጉዳይ ነው። በጸጥታ ጉዳይ ግን ምንም ድርድር የለውም። ስለዚህ ሁሉንም ነቅተን መጠበቅ አለብን ብለን እናምናለን። በሰዎች መካከል የማይጣጣሙ አመለካከቶችና አለመግባባቶችን ወደ ሰላማዊ መንገዶች ከማመላከት አኳያ ወጣቱ ወቅቱን ያገናዘበ የመፍትሄ ሀሳብ ባለቤት መሆን እንደሚገባው ይጠቀሳል። ሁሉም ሰው እንደ ሃይማኖቱ ቢኖር አገራችን ሰላም ትሆናለች። በዚህ ዘመን ሁሉም ሰው የፖለቲካ ተንታኝ ሆነበት፣ ፌስቡክ ላይ ሁሉም ጸሐፊ ተንታኝ ሆነበት ወቅት ላይ ያለ ነው። መንግስት አንድ ነገር ቢያነሳ በመቶ መንገድ ይተነተናል። ሁሉም ትንተና ስለበዛበት ነው። ወጣቱ ሰከን ብሎ ያለውን ነገር ቢያይ፣ ሁለተኛ የሚደረገውን ነገር ሁሉ በስሜት ሳይሆን በስሌት ቢያደርገው፣ አባቶች ምን ይላሉ ከአባቶች ቢማር። ወጣቱ በአሁን ጊዜ መቸኮል የለበትም፣ በየአቅጣጫው መጓዝ የለበትም። ፌስቡክ ላይ ተንታኝ ስለሆነ ብዙ ነገር አይቀየርም። አገር የምትቀየሩ በፌስቡክም አይደለም በሚዲያም አይደለም። ግን ሰከን ብሎ ቤተሰቡን በማሰብ እኔ አንድ ጥፋት ባጠፋ ቤተሰቦች ላይ ብዙ ችግር ይደርሳል፣ እኔ ያንን ነው ማሰብ ያለብኝ። አንድ ሀገር መንግስት ቢያጠፋ ህዝቡ ነው የሚጎዳው። መንግስትና ሀገር ብዙ ኃላፊነት ተሸክመው ነው እየሰራ ያለው። ግን ያንን ነገር ማስተዋል መቻል አለብን። ትንሿን ነገር በራሳችን መፍታት መቻል አለብን። እንዲሁም መደማመጥ አለብን ነው የምለው። ሁሉም የህብረተሰብ ክፍል በሰላም ወጥቶ በሰላም እንዲገባ የዕለት ተዕለት ተግባሩን በአግባቡ እንዲከውን የጸጥታው ጉዳይ አስፈላጊ ነው ብለን እናስባለን። ሶ በዚህ ረገድ የወጣቶች ሚና መሆን ምን ያለበት? እኔ በግል የራሴ ሚና አለኝ። ለራሴ ስል ሰላሜን መጠበቅ ስላለበት እኔ የምጫወተው ሚና አለ። እንደገና ደግሞ እንደ ህብረት ወጣቶቹ በጋራ ሁነን የምንሰራው ነገሮች አሉን። ስለዚህ በዚህ ደረጃ ከሚመለከታቸው የጸጥታ አካላት ጋር ከሚመለከታቸው የጸጥታ መዋቅር ጋር በጋራ እየተናበብን ለሰላም ሲባል የምንሰራቸው ስራዎች አሉን። በሀገራችን ወጣቱን የህብረተሰብ ክፍል የማህበራዊና ፖለቲካዊ ፍላጎት ያላቸው ቡድኖች ተከታይ ኃይልን በማሳየት እንደ መደራደሪያ አቅም መጠቀሚያነት የማድረግ ዝንባሌ ይታያል። በመሆኑም ወጣቱ የዛሬዋንም ሆነ የቀጣዩን የሀገሩንና የማህበረሰቡን የሰላም እጣ ፈንታ ለመወሰን በሚያስችል መልኩ ጸጥታውን የማስጠበቅ ስራ መስራት ይጠበቅበታል። እንግዲህ ወጣቱ ምንድነው ሁለት ምርጫ ነው ያለው፣ እጅን ወደ እሳት መክተት ወይስ ወደ ውሃ መክተት የሚለውን ነው። ከሁለቱ መምረጥ አለበት። አንዳንድ ጊዜ ፖለቲከኞች ተነስተው ስለተናገሩ ብቻ ይሰራል ማለት አይደለም። መንግስትም አንድ ነገር አደርጋለሁ ሲል ይሰራል ማለት አይደለም። ሁሉም ነገር የሚሰራበት ገደብ ደረጃ አለው። በአንድ ጊዜ መቼስ ዓለም አይለወጥም። በአንድ ጊዜ አገር አትገነባም። ብዙ ችግሮች አሉ። እነዛን ችግሮች ለመፍታት ንፋስ ወደ ነፈሰበት መንፈስ የለባቸውም። ወጣቱ ተረጋግቶ ማሰብ መቻል አለበት። በእርግጥ እያንዳንዱ ሰው የራሱን ችግር ለመፍታት ብቃት አለው ብዬ አስባለሁ። እኔ ይቺ ሀገር በርካታ ጊዜ የራሷን ችግር በራሷ ፈታ የተሻገረችበት እድል ነው ያለው እና እያንዳንዱ ሰው የራሱን ችግር እንዲፈታ ለቅድሚያ ለባለቤቱ መስጠት ተገቢ ነው ብዬ አስባለሁ። ያው ባለቤቱ ለምሳሌ እኔም ቤት ችግር ብትወስድ፣ እኔም ቤት ችግር ቅድሚያ ለመፍታት የምሞክረው የምፈታውም እኔ ነኝ። ከዛ የሚያስፈልገኝ ግን ያቅም የሌላ እርዳታ ሊኖር ይችላል። የሚያስፈልገኝ አቅም ካለ ከሌሎች ጠይቄ በዛ እርዳታ ለምፈታበት ምክንያት ሊኖር ይችላል። ስለዚህ ወጣቱ ማድረግ ያለበት ፖለቲከኞች የሚያደርጉት ችግር የሚፈጥሩት ችግር ሊኖር ይችላሉ፣ ኦር ሌላው አካላቶች ባልተፈለገ መንገድ እንዲኬድ ሊያደርጉት ይችላሉ። ስለዚህ በስሜት ሳይሆን በስሌት ነው መንቀሳቀስ ያለብን ብዬ ነው የማስበው። ምክንያቱም በስሜት የሚነዳ ሰው ኋላ ስሜቱ የሚያመጣበት በርካታ ችግር ስለሚኖር የት ድረስ ብሄር ነው ይሄ ነገር የሚያስኬደኝ ብሎ ነው ማሰብ ያለበት እንጂ ይሁን ነገር ኮሽ ባለ ቁጥር ኮሽ ለተባለው ነገር በሙሉ ማለት ነው የሚሄደው አካሄድ ተገቢ ነው ብዬ አላምን። ፖሊስ የቆመለትን ግብ ዳር ለማድረስ ህብረተሰቡን በማሳተፍ ወጣቱን የጸጥታው ባለቤት በማድረግ የከተማውን ሰላም የማስጠበቅ ስራ የጋራ ጉዳይ በማድረግ ከወጣቱ ጋራ የጠበቀ ትስስር በመፍጠር የጸጥታውን ጉዳይ ከመቼውም በተሻለ ሁኔታ በመቀራረብ ሊሰራ እንደሚገባ ይነገራል። የጸጥታ አካላቱ ወጣቱን
በፍቅር የሚያቀርብ መሆን አለበት። ልክ ምንድነው መሆን ያለበት? ወላጅና ልጅ ማለት ነው። ወላጅ ለምሳሌ አንድ ልጅ አባቱን የሚያስፈልገውን ነገር እንደሚጠይቀው ሁሉ አባቱም ደግሞ በጠየቀው ጥያቄ መሰረት ለልጁ የሚገባውን መልስ እንደሚሰጠው ሁሉ በዛ አይነት ስሜት ነው የጥበቃ የጸጥታ አካላትና ህብረተሰቡ ወይም ወጣቱ ግንኙነታቸው ሊኖር የሚገባው። ከዚህ አንጻር የጸጥታ አካላት ወጣቶችን በፍቅር በማቅረብ አብረው እንዲሰሩ የተለያዩ ስልጠናዎችን መስጠት፣ ኃላፊነታቸውን የነሱንም ማሳወቅ። ብቻችንን አይደለም ስራዎችን እየሰራን ያለ ነው፣ ከህዝባችን ጋር ነው ስራ እየሰራን ያለ ነው። ይህንንም ህዝብ አደረጃጀት ለማግኘት በጋራ የምንሰራው ከሰላምና ጸጥታው ጋራ ነው። ከሰላምና ጸጥታው ጋራ ወደታች ህዝቡን በማሳተፍ የትኛው የጸጥታ ጉዳይ ላይ በጋራ ከኛ ጋራ ስራዎችን እየሰራ ነው። ይህ ሁሉ እንደዚህ ይህ ወጣቱ ላይ እንቅስቃሴ የተፈጠር ነው በጋራ አብረን ነው። ስለዚህ ያለው ነገር የተሻለና ጥሩ ስራ ነው አለ ብዬ ማለት የምችለው። በየአካባቢው በሱስ የተጠመዱ ወጣቶች ቁጥር ከቀን ወደ ቀን እየጨመረ መምጣቱ ይነገራል። አሳሳቢ ደረጃ ላይ እንዳለም ይገለጻል። በሱስ ተጋላጭ የሆነው አብዛኛው ህብረተሰብ ክፍል ወጣቱ እንደሆነ ይታወቃል። በዚህ ደረጃ የሚገኝ ኃይል ለራሱም ሆነ በማህበራዊ ህይወቱ ላይ የሚጠበቅበትን አስተዋጽኦ ሳያበረክት ይቀራል። በሱስ የተጠመዱትን ወጣቶች ለመታደግ ሁሉም ህብረተሰብ የበኩሉን አስተዋጽኦ ሊያደርግ እንደሚገባ ተገልጿል። ለአንድ ሰው ህይወት ባለድርሻ አካላት ብለን ካልናቸው አንዱ ቤተሰብ ነው። ቤተሰብ የልጁን አዋል መከታተል ይኖርበታል። ማብላትና ማጠጣት ብቻ አይደለም፣ ወይም ደግሞ ለትምህርት ቤት የሚከፍለው ገንዘብ ብቻ አይደለም። ልጄ የት ዋለ፣ ምን ሲሰራ ዋለ የሚለውን ነገር መከታተል አለበት። አንዳንዴ በትምህርት ቤት ያሉ ሊኖሩ ይችላሉ። በዩኒቨርሲቲ ወይም በሌላ ቦታ ለትምህርት፣ ለሌላ ነገር፣ ለመዝናናት ይሉና ቀላል ወንጀሎችን እንደ ቀላል ይለማመዷቸዋል። ለምሳሌ ሲጃራ ማጨስን እንደ ቀላል ነው የሚጀምሩት። ጫት መቃም ወይም ሌላ አደንዛዥ እጾችን መጠቀም እንደ ቀላል ይጀምሩትና በኋላ ግን ውስብስብ ነገር ውስጥ ይገባሉ። ሊወጡ የማይችሉበት ነገር ውስጥ፣ ህይወታቸውን የሚጠሉበት፣ ከራሳቸውም አልፈው ህብረተሰቡንም ሌላውንም ሊጎዱ የሚችሉበት ነገር ውስጥ ይገባሉ። ስለዚህ የወላጅ ክትትል በጣም ወሳኝ ነው። እንደገና ወላጅ በልጆቹ ላይ ከሚሰራው ነገር አንዱ ምንድን ነው? ልጆቹ የሚጠይቁት ጥያቄ አለ። ለምሳሌ ሙያ ቦታ፣ እነኛ ሙያ ቦታ እንደ ላይብራሪ የሚያጠኑባቸው፣ ሌሎች ነገር ራሳቸውን የሚያስተምሩባቸው፣ የሚለውጡባቸው፣ ከሌሎች ጓደኞቻቸው ጋር ሀሳባቸው የሚለዋወጡባቸው ቦታ፣ እነኚህ ነገሮች ማመቻቸት በጣም ወሳኝ ነው። ሁሉም የማህበረሰብ ክፍል አዋጥቶ ሰውን መስራት ያስፈልጋል። አሁን እኛ የተቸገርን ያለነው ምንድን ነው? ሰዎቻችን የሚያቀብሉን የተበላሸ ትርክት እየነገሩ ወደ ሌላ ነገር መላክ እንጂ ሰው የሚሰራበት ነገር ግን ብዙም እየታየ አይደለም ያለው። በዚህ ረገድ እንግዲህ ወጣቱ ወደ ሱስ የሚያስኬደው ምክንያት ምንድን ነው? ምሁራኖቻችን ወደ እንደዚህ ሊያስኬዱ ስራ አጥነቱ ሰውን ተስፋ አስቆርጦት ወደ ሌላ ነገር ሊሄድ፣ ኢኮኖሚው ችግር፣ ማህበራዊ ችግሩ፣ ፖለቲካል ችግሩ ሰውን ተስፋ እያስቆረጠ ወደ አልተገባ ነገር እንዲሄድ ያደርገዋል። ስለዚህ እነዚህን ነገሮች ፖለቲከኞቹ በግልጽ ከህብረተሰቡ ጋር ተያይዞ የህብረተሰቡ ችግር ምንድን ነው የሚለውን ነገር ሲለዩ፣ የመንግስት አካላቶች ደግሞ የሚገባው ለዚህ የሚሆነውን ነገር ወጣቱን ፕሮቫይድ ካደረጉ ካቀረቡለት ወጣቱ ወደዛ የሚገባበት ምንም ምክንያት የለም። ነገር ግን ሁሉም ደግሞ ስራ ስላጣ ሁሉም ስለተቸገረ ምናምን ይገባል ማለት አይደለም። ሰው ደግሞ ኖሮት ሞልቶትም ወደዛ አይነት ህይወት ውስጥ የሚገባው ይችላል። ስለዚህ ይህን በቅንጅትና በመናበብ ከሁሉም አካላት ጋር ምክንያቱም ሁሉም ዜጋ ለዚች ሀገር እኩል ነው ብለን ስለምናስብ የሚበላሸው ማህበረሰብ እኮ ስንት ሀገር የሚቀይር የሚጠቅም ለወገን የሚጠርፍ ትውልድ ነው እና በዚህ ዙሪያ ላይ ነጋዴዎችም ጭምር የራሳቸውን ሮል ሊጫወቱ የህብረተሰብ ክፍል ይህን ማድረግ አለባቸው የሚል እምነት ነው ያለኝ። ወደ ሱስ የሚገቡት ስላጡም ስላገኙም ሲሆን ብዙ ጊዜ ስራ በማጣት ሰፈር በመሆን አንዱ ከአንዱ ጋር ክፉ አመሎችን ይለምዳሉ። እነዛ ነገሮች ወደ አልተፈለገ ነገር ይመራቸዋል። ያም አንድ አስተዋጽኦ ያደርጋሉ ብዬ አስባለሁ። ሁለተኛ ደግሞ እንደ ሀገር ደግሞ ስናስብ በዚህ አካባቢያችን ብዙ ጫት ቤቶች አሉ። መንገድ ላይ ቁጭ ብሎ የሚቅሙ ሰዎች አሉ። ጫት ይቅማሉ፣ ሲጃራ ያጨሳሉ፣ ሰው ሲሳደቡ ምንድን ነው ሲያንጓጥጡ የሚሉ ሰዎች አሉ። እነዚ ሰዎች ሀይ የሚላቸው ከሌለ ዛሬ የሚያልፈው ሰው ተደጋግሞ ሲያው ሳያስበው እሱም ወደዛ ውስጥ መግባቱ አይቀርም። ምክንያቱም በልምድ ነው የምንጓዘው አንዳንድ ነገሮች ላይ እና ያ ነገር ጉዳት ያመጣልና መንግስትም እንደዚህ ነገር ሀይ ሊላቸው ይገባል። ሰላምን ማስፈን ከሰው ልጅ አልፎ ለየትኛውም ፍጡር አስፈላጊና ጥያቄ ውስጥ የማይገባ ጉዳይ በመሆኑ ሁሉም የህብረተሰብ ክፍል ከጸጥታ ኃይሉ ጋር በመቀናጀት ደህንነቱን ሊያስጠብቅ ይገባል። እውነቱን ለመናገር ጸጥታ አካላት ከፈጣሪ በታች አስፈላጊዎቻችን ናቸው። በቀበሮ ጉድጓድ ያሉት ወገኖቻችን፣ የመከላከያ ኃይል ሰራዊቱ፣ ሌሎችም እነሱ እዛ ሆነው በማይመች ሁኔታ ሆነው ተርበው ተጠምተው ነገር ግን የሀገራቸውን ድንበር አስጠብቀው ሰላም አግኝተው ከጠላት ጋር አንገት ለአንገት ተናንቀው እኛም በሰላም ያኖሩናል። ይሄ በጣም ሊመሰገኑ የሚገባቸው ናቸው።
በከተማውም ቢሆን እኛ ሰላም ተኝተን አድረን እኮ ምን እናሳው እነሱ ለሊቱ ሙሉ ሲንከራተቱ ሲጠብቁ ሲቆጣጠሩ ስላደሩ ነው። ስለዚህ የጸጥታ አካላት ያስፈልጉናል። በስራቸውም አብረን ልንሆን ልንተባበራቸው ልናመሰግናቸው ያስፈልጋል። እንደዚሁም ወጣቱ ከነሱ ጋር አብሮ መስራት ይገባዋል። በዘነ መግባር ኑሮ ያባቶችን ትዛዝ ስሙ። ካልተፈለገ አከሄድ ርቃችሁ በትክክለኛው መንገድ መጓዝ ብትችሉና በጉብዝናችሁ ወራት ፈጣሪያችሁን አስቡ ነው የሚለውና እሱን ያሰብን ብንሄድ ቀሪው ጊዜ ሀገራችንን ለሀገራችንም ጸሎት ብናደርግ እንዲህ አይነት ነገሮችን ብናደርግ መልካም ነውና ወጣቶች በዚህ መልኩ ተሳተፉ። ሰላም ሲኖር ነው ሀገር የምትኖረውና ለሰላማችሁ በመትችሉት ያክል ተጠራቀቡ የበኩላችሁን አስተዋጽኦ አድርጉ የሚል መልእክት ማስተላለፍ እወዳለሁ። ተደራይተን ሰፈራችን እየጠበቅን ነው። እንዲሁም ማታ በሮንድ እየዞርን እንጠብቃለን። ያም የሆነኛ ከመንግስት አካላት ከጸጥታ አካላት ከተባብረን ስለምንሰራ ነው። ተባብረን መስራት መቻል አለብን። አሁንኛ የመን አካባቢ ፖሊሶች አሉ። ከነሱ ጋር ሁልጊዜ እጅና ጓንት ሆነን እንሰራው። ችግሮች በሚኖርበት ጊዜ ኑ ሲሉ እንሄዳለን። ስንፈልጋቸው ይመጣሉና ሁልጊዜ ተሳስቦ ተደማምጦ መኖር አለበት። እኔ ስለ ሰላም ያገባኛል እየሳስብ አርግ ምባለው ሁሉ አረጋለሁ። ለመኖር ስል ሰላም ያስፈልጋል። ሰላም ለመጠበቅ የሚጠበቅብኝ ሁሉ ነገር አረጋለሁ። አርግ የተባልኩትን ተሰባስበን ሀሳባችንን ሰብስበን ዘመቆም አለብን ብዬ ነው የማስበው። ና እያረግን ነው። ወደፊትም እንደምናደርግ ነው ተስፋ ማድረገው። የተከበራችሁና የተወደዳችሁ ተመልካቾቻችን በያላችሁበት ሆናችሁ ምርጫችሁን አዲስ ሚዲያ ኔትወርክ አዲስ ፖሊስ ሊያርጋችሁ እየተከታተላችሁን ስለሆነ በዝግጅት ክፍላችን ስም በያላችሁበት ምስጋናችን ይድረሳችሁ። አሁን የምናልፈው ወደ ዜናዎቹ ነው የሚሆነው። ዜናዎችን እያቀረበ ቆይታ የሚያደርገው ምክትል ኢንስፔክተር ተዘራ ብሽር ይሆናል። ወደ እሱ ወስዳችኋለሁ። መልካም ቆይታ። ችግር ፈቺ ነው ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ ብሽር የዕለቱን ዜናዎች እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። ወደ ውጭ ሀገር ለመሄድና ለመሸኘት በአንድ ተሽከርካሪ ወደ ቦሌ ሲጓዙ በነበሩ የቤተሰብ አባላት ላይ በደረሰ የመኪና አደጋ የሰባት ሰዎች ሕይወት ሲያልፍ በአሽከርካሪውና በሶስት ሕጻናት ላይ የአካል ጉዳት መድረሱ ተገለጸ። ምክትል ኢንስፔክተር እመቤት ሀብታሙ ተጨማሪ ዘገባ አላት። አደጋው የደረሰው መጋቢት 3 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ሀና ማርያም ተብሎ በሚጠራው አካባቢ ቀለበት መንገድ ላይ ነው። በአዲስ አበባ ፖሊስ የትራፊክ አደጋ መርማሪ የሆኑት ምክትል ኢንስፔክተር ተመስገን ደሳለኝ እንደገለጹት አደጋው የደረሰው ከምሽቱ 3 ሰዓት ገደማ ሲሆን የ3ና የ5 ዓመት ዕድሜ ያላቸው ሁለት ህጻናት ልጆቿን ይዛ ወደ ውጭ ሀገር ተጓዥ የነበረችው ወጣትና እሷን ለመሸኘት አብሯት የነበሩ ቤተሰቦቿን የጫነው ሰሌዳ ቁጥሩ ኮድ 335609 ኦሮ የሆነ ዶልፊን ተሽከርካሪ የጉዞ አቅጣጫውን ከሀይሌ ጋርመንት ወደ ቃሊቲ አሽከርካሪዎች ማሰልጠኛ አድርጎ ሲጓዝ ሀና ማርያም አካባቢ ሲደርስ ቀለበት መንገድ ውስጥ ቆሞ ከነበረ ሰሌዳ ቁጥሩ ኮድ 376237 ኢቲ ከሆነ ሲኖትራክ ተሽከርካሪ ከኋላ አካሉ ጋር በመጋጨቱ ነው። በአደጋው ወደ ውጪ ሀገር የምትሄደዋን ጨምሮ ተሳፍረው የነበሩ 7 ሴቶች በሙሉ ህይወታቸው ማለፉን መርማሪው ተናግረዋል። አደጋው የደረሰው ማለት የአንድ ቤተሰብ አባላት ናቸው። የውዲት የምትባለዋ ከሁለት ልጆቿ ጋር ከአንድ ወር በፊት ወደ ኢትዮጵያ የመጣች ሲሆን እሷን ለመሸኘት እናቷ ከኤርትራ መጥተው እዚህ ደግሞ ሁለቱ እህቶቿ ነበሩ። በጋራ ሆኖ ማለት ነው እሷን ወደ አየር መንገድ ለመሸኘት በጉዞ ላይ ያለ ነው አደጋው የደረሰው ማለት ነው። ከተሳፋሪዎቹ መካከል አንድ እናት ከሶስት ልጆቿ ጋር ነው ህይወቷ ያለፈው። አንደኛዋ ደግሞ ከአንድ ልጇ ጋር ነው ህይወቷ ያለፈው ማለት ነው። አንደኛዋ ብቻ ነው ብቻዋን የነበረችውና ከዛ ውጪ ደግሞ 3 ህጻናቶች ነበሩ በዚህ አደጋ መሀል ማለት ነው። በደረሰው አደጋ በአሽከርካሪውና በሁለት ህጻናት ላይ ከባድ የአካል ጉዳት መድረሱንና በአንድ ህጻን ላይ ቀላል የአካል ጉዳት ማጋጠሙን የጠቀሱት ምክትል ኢንስፔክተር ተመስገን ደሳለኝ አሽከርካሪዎች በሚያሽከረክሩበት ወቅት የፍጥነት ወሰንን በማክበርና የመንገዱን ሁኔታ በማረጋገጥ በኃላፊነት ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል። የትራፊክ አደጋ አስከፊነት ከእለት እለት በጣም እየጨመረ ነው የመጣው። ይህን ታሳቢ አድርጎ አሽከርካሪዎች በሚያሽከረክሩበት ሰዓት የሰው ህይወት በእጃቸው ላይ ያለው ኃላፊነት አለባቸው። ስለዚህ በሚያሽከረክሩበት ሰዓት ህግ ደንቡን አክብረው ጥንቃቄ አድርገው
የሰዎች ንጫኑት ፍጥነታቸውን ቀንሰው በሚገባው ፍጥነት በሚገባው መንገድ ተጠቅመው ማስከከር አለባቸው። አለበለዚያ ግን ሁልጊዜም እንደዚህ አይነት አደጋ ያያያን እያዘን ልንቀጥል ነው ማለት ነው። ስለዚህ ኃላፊነት ያለባቸው አሽከርካሪዎች ይህን የመጠበቅ ግዴታ አለባቸው። 29 የተለያዩ በሽታዎች ታማሚ ነኝ በማለት ሐሰተኛ የሕክምና ሰነድ አዘጋጅታ ሰዎችን ቀጥራ ገንዘብ ስታስለምን የነበረች ግለሰብ በቁጥጥር ስር ውላ ክስ ተመሰረተባት። ኮንስታብል አባይነህን የማየው ተጨማሪውን አዘጋጅቶታል። በዚህ የማታለል ወንጀል 12 ግለሰቦች ተሳተፉበት ሲሆን 29 የተለያዩ በሽታዎች እንዳሉባት የሚያስረዱም ሐሰተኛ የሕክምና ወረቀት በማዘጋጀትና ከአንድ ግብረአበሯ ጋር በመሆን 10 ግለሰቦችን በመቅጠር ሲያስለምኑ የነበሩ 2 ግለሰቦችና ለድርጊቱ ተባባሪ የሆኑትን 10 ግለሰቦችን በህብረተሰቡ ጥቆማ ፖሊስ በቁጥጥር ስር በመዋል መዝገብ በማደራጀት ክስ ተመስርቶባቸዋል ሲሉ የአቃቂ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ወንዱ ቡልቲ ተናግረዋል። አንደኛዋ 29 አይነት በሽታዎች አሉብኝ ማለት ሐሰተኛ ሰነድ በመያዝ ከወረዳ ደግሞ በተመሳሳይ የትብብር ደብዳቤ ሐሰተኛ ሰነድ በማጻፍ ከአንድ ግብረአበሯ ጋር በመሆን መኪና ተኮናትረው 10 ግለሰቦችን የሚሆኑ መልምለው የበሽታዎቹ ዝርዝሮችን ሙንታርቦ ላይ ሴቭ የተደረገ ነው። እነዚህ ግለሰቦችም 10 ግለሰቦች ልመና እያደረጉ አንድ ግለሰብ ነው አንድ የአካባቢው ነዋሪ በመጠራጠር ለፖሊስ ጥቆማውን ይሰጣል። ፖሊስም ቦታው ላይ ሄዶ አያይዟቸው ወደ ጣቢያችን ከመጡ በኋላ እኛ ቀጥታ ምንድን ያደረግ ነው ፍቃዱን ነው የያዙት። ፍቃድን ቼክ ስናደርግ ይሄ ማጠራጠረን ግለሰቦቹ ታማሚዋ ማናት ስንላቸው አያቋትም። እሺ ማንም የሚያሰራችሁ ስንላቸው አንድ ግለሰብ ስንጠሩልን ቀጥታ እሷን ደውለው እንዲጠሯት አደረግን። 12ቱንም አንድ ላይ አደረገን ምርመራ ጀመርን። ቀጥታ ይሄ ደብዳቤ ተጻፈ የተባለበት ቦታ ላይ ምርመራ መርማሪ መላክ ስላለበት እዛ ደብዳቤ ጽፈን ልከን እጋዩ እንዳልሆነ አረጋገጥን። ምርመራ መዝገብ ጀምረን ለክፍሉ አቃቢ ህግ ክስ እንዲመሰረት የሰጠና አቃቢ ህግም ክስ መስርቶ ወደ ፍርድ ቤት ምርመራ መዝገቡ ወደ ፍርድ ቤት አቃቢ ህግ ክስ ከመሰረተ በኋላ ተልኮ በምርመራ ሂደት ላይ ነው የሚገኙት ማለት ነው። አሁን ላይ በክፍለ ከተማችን ብሎም በከተማችን እንደዚህ አይነት የማታለል ወንጀል ሲፈጸሙ ይስተዋላልና ህብረተሰቡ ለማንና እንዴት መስጠት እንዳለበት በማሰብ ህጋዊነታቸውን በማረጋገጥ መስጠት ይኖርበታል በማለት ኃላፊው ገልጸዋል። ለሚሰጠው ሰው አረጋግጦ መስጠት አለበት ነው። በዚህ ምክንያትም ደግሞ ታመው በሽታ ላይ ያሉ ህክምና ላይ ያሉ የአልጋ ቁራኛ የሆኑ ግለሰቦች አይረዱ ማለት አይደለም። ግን ለምንሰጠው ገንዘባችንን ከኪሳችን አውጥተን ለማን ነው የምንሰጠው? ትክክለኛ ታማሚ ነው ወይ? ህጋዊ ነው ወይ? መረጃ ይዛቸዋል የሚባለውን ነገሮች አረጋግጦ ቢሰጥ፣ ከዛ ባሻገር ደግሞ ለህጋዊ አካል የማሳወቅ ስራ ህብረተሰቡ መስራት አለበት። እናትና ልጅን በጥይት ተኩሶ የመግደል ሙከራ ወንጀል የፈጸመው ግለሰብ በ11 ዓመት ጽኑ እስራትና በገንዘብ መቀጮ ተቀጣ። ምክትል ሳጅን ፈለጉ ሻሻግሪ። ተከሳሽ ደረጀ ካሳ ይባላል። የወንጀል ድርጊቱን የፈጸመው በየካ ክፍለ ከተማ ወረዳ 8 ልዩ ቦታ ኖክ ማዳያ አካባቢ በግል ተበዳዮች መኖሪያ ቤት ውስጥ ነው። ተከሳሹ በግል ተበዳዮች በሹፌርነት ሙያ ተቀጥሮ ሲሰራ በቆየበት ሁኔታ ከአሰሪዎች ጋር በተፈጠረ አለመግባባት ምክንያት በእናትና በልጁ ላይ ሽጉጥ በመተኮስ የአካል ጉዳት ያደረሰባቸው መሆኑንና በአቃቢ ህግ በኩልም አስፈላጊው ምርመራ በማጣራት ክስ እንዲመሰረትበት መደረጉን በየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ታረቀ ማቲያስ አስረድተዋል። ከጧት 1 ሰዓት ተኩል አካባቢ ሲሆን ወደ መኖሪያ ቤታቸው አንድ ሽጉጥ በመያዝ በመሄድ መጀመሪያ የግል ተበዳይ መኖሪያ ቤቷ ውስጥ በመግባት ቀጥታ የግል ተበዳይ የሚታርፉበት ማረፊያ አካባቢ በመምጣት አንደኛ የግል ተበዳይ ላይ ሽጉጥ በመተኮስ አንደኛ እዚህ መንጋጋዋ አካባቢ 2 ጊዜ በመተኮስ በመምታት በድጋሜ ተኩሶ ጉልበቷ አካባቢ መቷት ከፍተኛ ጉዳት እያደረሰ ባለበት ወቅት የግል ተበዳይ ልጅ የሆነው የ4 አመት ህፃን ልጅ እናቴን እያለ ወደ እናቷ ሲተኮስባት ሲገባ በሱም ላይ ድጋሜ በመተኮስ የሁለተኛ ግል ተበዳይ በደረቱ ገብቶ በጀርባው እንዲወጣ አድርጓል በሚል የመግደል ሙከራ ወንጀል ክስ ነው። የተከሳሹን ጉዳይ የተመለከተው የፌዴራል ከፍተኛ ደረጃ ፍርድ ቤት ቦሌ 4ኛ ምድብ ወንጀል ችሎት የሰነድና የሰው ማስረጃዎችን በህግ አግባብ ተመልክቶ ደረጀ ካሳን ጥፋተኛ መሆኑን በማረጋገጥ በ11 ዓመት ጽኑ እስራትና በ5000 ብር የገንዘብ መቀጮ እንዲቀጣ የተወሰነበት መሆኑን ዋና ሳጅን ታረቀ ማቲያስ ተናግረዋል። ከጸጥታ አካላት ጋር ተቀናጅቶ በመስራት የአካባቢውን ሰላም ይበልጥ ማረጋጋት እንደሚገባ የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪዎች ገለጹ።
የክፍለ ከተማው ፖሊስ መምሪያ የ2014 ዓ.ም ተመረጠ የስድስት ወር የሥራ አፈጻጸምና በአገልግሎት አሰጣጡ ዙሪያ ለነዋሪዎች ሪፖርት አቀርቦ ውይይት ተካሂዷል። ምክትል ሳጅን ደጀኔ ሉፋታ ዘግቦታል። ኮንስታብል ዓለም ልጅ ዓለም ዝርዝሩን ያቀርባል። መጋቢት 6 ቀን 2014 ዓ.ም ተመረጠ የክፍለ ከተማው አስተዳደርና የፖሊስ የሥራ ኃላፊዎች በተገኙበት በንፋስ ስልክ ፖሊቴክኒክ ኮሌጅ አዳራሽ ፖሊስ መምሪያው የ2014 የሥራ አፈጻጸምና አገልግሎት አሰጣጡን በተመለከተ ለነዋሪዎች ሪፖርት አቅርቦ ውይይት ተካሂዷል። በክፍለ ከተማው ፖሊስ በበጀት ዓመቱ 6 ወራት በወንጀልና በትራፊክ አደጋ መከላከልና ምርመራ በማህበረሰብ አቀፍ የፖሊስ አገልግሎት እንዲሁም በሌሎች የጸጥታ ሥራዎች ዙሪያ የተከናወኑ ተግባራትን በተመለከተ ለተሳታፊዎች ሪፖርት ያቀረቡት የክፍለ ከተማው ፖሊስ መምሪያ የሶ ሀብት ስራ አመራር ዲቪዚዮን ኃላፊ ምክትል ኮማንደር ተስፋዬ ሁንዴ ናቸው። አንዳንድ የጸጥታ አካላት የሚሰጡት አገልግሎት አልፎ አልፎ ህጋዊ አካሄድን የተከተለ አይደለም በሚል ከተሳታፊዎች ለተነሳው ሀሳብ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ሽፈራው ጉቱ ምላሽ የሰጡ ሲሆን በተለያዩ አደረጃጀቱ ውስጥ ሆነው በጸጥታ አካላት ስም ህብረተሰቡን የሚያደናግሩ ግለሰቦችን በጋራ ልንከላከል ይገባል ብለዋል። በህገወጥ ተደራጅቶ በኢ መደበኛ አደራጀት ተደራጅቶ በዘረፋ ተግባር ላይ የተሰማሩ በደህንነት የሚነግዱ በፌደራል ፖሊስም የሚነግዱ በመከላከያ የሚነግዱ በአስተዳደር የሚነግዱ ሌቦች ስላሉ ከነዛም መጠንቀቅ ያስፈልጋልና እነዚህን አጋልጠን ለህግ የማቅረብ ስራ መሰራት መቻል አለበት። በደህንነት ስም ሰውን እያስፈራሩ ሌላ የሚያደርጉበት ወቅቱ አልፏል፣ አክትሟል። የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ዘላለም ብርሃኔ በበኩላቸው ፖሊስ የህዝብን ሰላም ለማስጠበቅ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ ገልጸው የክፍለ ከተማ ነዋሪዎችም ሰላማቸውን ለማስጠበቅ የጸጥታ አካላትን ሊደግፉ እንደሚገባ ተናግረዋል። ፖሊስ የማይጠራበት ቦታ የለም፣ እያየንም ነው። በተለይ በዚህ በአንድ ዓመት ውስጥ ፖሊስ ሺፍት ታጥፎ 24 ሰዓት እቤት ሳይገባ ውሎ አድሮ ልብስ ሳይቀይር ሲሰራ የነበረበት ሁኔታ ነው ያለ። ሁላችንም አብረን ስለነበር ስለምናውቅ ስለዚህ ፖሊስ ይሄን ያህል ራሱን አሳልፎ ለህብረተሰባችን እየሰጠ ያለበት ሁኔታ አለ። ህብረተሰቡ በገዛ ፍቃዱ አካባቢውን መጠበቅ የጸጥታ ስራ ላይ መሰማራት ዘመናዊነት ነው። ኢቭን አደጉ የሚባሉ ሀገሮች እንደነ አሜሪካ እንደነ አውሮፓ ብንወስድ እንደዚህ አይነት ስራዎች የተለመዱ ናቸው። ስለዚህ ሰው የዜግነት ግዴታውን መወጣት መቻል አለበት። ያነጋገርናቸው የክፍለ ከተማው ነዋሪዎች በሰጡት አስተያየት ሰላምን ከማስጠበቅ ጎን ለጎን በሰው ሰራሽ ችግሮች በምርቶች ላይ የዋጋ ንረት እንዲፈጠር በሚያደርጉና ምርትን በሚደብቁት አካላት ላይ ህጋዊ እርምጃ እንዲወሰድ ለማስቻል ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ ሊሰራ እንደሚገባ ገልጸዋል። ህብረተሰቡ አንድ ባንድ ማንንም ሳይፈራና ሳይጠራጠር ሌባውን ወንድም የሚሆን እህቴም ትሁን ነጋዴ ካለ ህዝቡን ከገደለ አገር የለም። ኢትዮጵያ ማለት ትልቅ አገር እስከሆነች ድረስ ትልቅ አርያ እስካላት ትልቅ ጉልበት እስካላት ድረስ አጋልጠን ሰጠን ታናሹን ታላቁን በአንድ ላይ አድርገን ትልት የወደቀውን አንስተን ካልተራመድን ኢትዮጵያን ልንሰራት አንችልም። ከኑሮ ውድነት ጋራ ከፖሊስ ጋር ይሆናል ከኮማንዶሮች ጋር ብዙ ነገሮችን 24 ሰዓት ሙሉ እየሰራን ነው። ግን ጠንክሮ በተግባር ላይ ቢዘልቅልን እኛ በጣም ደስተኞች ነን። በጎ አድራጎችን ወደኋላ አንልም። ሌላው ጁንቶ ተፈታ ተብሎ እንኳን ሁሉም የተኛውን ዜጋ ቀስቅሰን ታግለን ከወንዶች በላይ ሆነን እየሰራን ያለ ነው። በለሚ ኩራ ክፍለ ከተማ በህገ ወጥ መንገድ ከዋና የውሃ መስመር ላይ ቀጥለው ያለቆጣሪ ለሁለት ዓመት ሲጠቀሙ የነበሩ ስድስት ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸው ተገለጸ። ምክትል ሳጅን አዳነ ደስታ። ተጠርጣሪዎች የወንጀል ድርጊቱን የፈጸሙት በለሚኩራ ክፍለ ከተማ ወረዳ 14 አባዶ ኮንዶሚኒየም አካባቢ ነው። ተጠርጣሪዎቹ ምንም አይነት ፍቃድ ሳይኖራቸው በግላቸው ባለሙያ በመቅጠር ለኮንዶሚኒየም ነዋሪዎች እንዲያገለግል ከተዘረጋ የውሃ መስመር በመጥለፍ ለሁለት ዓመት ሲገለገሉ እንደነበር የአካባቢ ነዋሪዎች ለፖሊስ ቀርቦ ባመለከቱት መሰረት ፖሊስም ስድስት ግለሰቦችን ከነ ኤግዚቢቱ በመያዝ አስፈላጊው ምርመራ በማጣራት ክስ እንደተመሰረተባቸው በለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅን ሀሰን መሐመድ ገልጸዋል። መጀመሪያ ለውሃና ፍሳሽ ባለስልጣን ጥቆማው ቀረበ። ዋና ፍሳሽ ባለስልጣን ደግሞ ካረጋገጠ በኋላ ለእኛ ጥቆማ አቤቱታውን አቀረበ። እኛም ያን መነሻ በማድረግ ስፍራው ድረስ በመሄድ ውሃ ቆጣሪውንና እንዲሁም ተጠርጣሪዎች ጭምር በመያዝ ወደ ምርመራ ስራ ገብተናል። ግለሰቦቹ የማይገባቸውን ጥቅም በመፈለግ መንግስት ማግኘት ያለበትን 321,938 ብር ማሳጣታቸውን መርማሪው ገልጸው ያልተገባን ብልጽግና በመፈለግ ወንጀል የሚሰሩ አካላት ከድርጊታቸው ሊታቀቡ ይገባል። ህብረተሰቡ ህገወጥ ስራ የሚሰሩ ሰዎችን ሲመለከት ትክክለኛ መረጃ መስጠት ይኖርበታል ብለዋል። እዚህ ጋር ተያይዞ አብዛኛው ህብረተሰቡ አጠራጣሪ ነገሮች ሲኖሩ በተለየ ውሃ ነክ ይሁን ማንኛውም ነገር የመንግስት ሀብት ነው። የመንግስት ማለት ደግሞ ዋና ተጠቃሚዎቹ እኛንና
አጠራጣሪ ነገሮች ሲኖሩ ለሚመለከተው አካል አቅርበው ማረጋገጥ አለባቸው። እኛም ጋር ቢሆን ማንኛውም ጥቆማዊ ሲመጡ አጣርተን ህጋዊ ከሆነ ህጋዊ ነው፣ ህገወጥ ከሆነ ደግሞ ህግ የተላለፈውን ሰው ይዘን ወደ ህግ አካል አቅርበን ተገቢውን ውሳኔ እንዲያገኝ እናደርጋለን። አሁን ግን ይሄኛው የሚያመላክተ ምንድን ነው? ህብረተሰቡ ምን ያክል ወንጀል ለመከላከል ፈቃደኛ እንደሆነና ያየውን ነገር ደግሞ ጠቁሞ ለህግ አካል አሳልፎ እንደሚሰጡ ያየሁበት አግባብ ነው ያለው። አሁን ይህም ነገር ተጠናክሮ መቀጠል አለበት ብዬ አስባለሁ። በኮልፌ ቀራኒዮ ክፍለ ከተማ 43 ሺህ ብር ጉቦ ሊቀበሉ የነበሩ 3 የትምህርትና ስልጠና ጥራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን ሰራተኞች በቁጥጥር ስር ዋሉ። ዋና ሳጅን ዘላለም አበበ ዝርዝር ዘገባ አለው። ተጠርጣሪዎቹ በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ጦር ኃይሎች አካባቢ ነው። ሀይኒ የቤት ውስጥ ስራ ማሰልጠኛ ተቋም ባለቤት የሆኑ ግለሰብ 43 ተማሪዎችን የብቃት ማረጋገጫ ምዘና ለማስፈተን በአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን የኮልፌ ቀራኒዮ ቅርንጫፍ ጽህፈት ቤት ለአቃቂ ቃሊቲ ቅርንጫፍ ጽህፈት ቤት የትብብር ደብዳቤ እንዲጻፍላቸው ጠይቀው ተጠርጣሪዎቹ 43 ሺህ ብር እንደጠየቋቸውና ጉዳዩን በአፋጣኝ ለሚመለከተው አካል በማሳወቅ ተጠርጣሪ ተማሪዎቹ እንዴት ሊያዙ እንደቻሉ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን ዳዊት ሽፈራ አብራርተዋል። ተጠርጣሪዎች አዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የኮልፌ ቀራኒዮ ቅርንጫፍ ጽህፈት ቤት ኃላፊዎች ሲሆኑ የግል ተበዳይ ደብዳቤ እንዲጻፍላቸው በጠየቁት መሰረት ተጠርጣሪዎቹ ዛሬ ነገ በማለት የግል ተበዳይን በመጉላላት ደብዳቤ እንዲጻፍልሽ ከፈለግሽ ለ43 ተማሪዎች ለእያንዳንዳችሁ አንድ ሰልጣኝ ለ1500 ብር ትከፍያለሽ በማለት በመደራደር ከ1500 ብር ተደራድረው ለአንዱ ሰልጣኝ 1000 ብር በመስማማት ለ43 ሰልጣኞች 43000 ብር እንድሰጣቸው በመስማማት ቀደም ሲል ለፖሊስ ጉዳዩን ያሳውቁት ስለነበረ ተጠርጣሪዎች ገንዘብ ሲቀበሉ እጅ ከፍንጅ ተይዟል። ተጠርጣሪዎቹ በሕግ ቁጥጥር ስር ከዋሉበት ቀን ጀምሮ ተገቢው ምርመራ እየተጣራባቸው እንደሚገኝ ሳጅን ዳዊት ሽፈራ አስረድተው ማንኛውም ሰው በመንግስት ተቋም ሄዶ በነጻ ግልጋሎት ማግኘት እየቻለ በእንደዚህ አይነት ብልሹ አሰራር ውስጥ መግባት ተገቢ እንዳልሆነና ሕዝብ የሰጠንን ኃላፊነት በታማኝነት ልናገለግልበት ይገባል ብለዋል። አገልግሎት ፍለጋ ወደ ማንኛውም ሴክተር ሲሄዱ ክፍያ አያስፈልገውም ወይም ደግሞ ተገቢ ባልሆነ ጥቅም በማያስፈልግ መልኩ ምናልባት የሚያስፈልግም ከሆነ ወይም ደግሞ ሊሰጡ የሚገፋፏቸው ምክንያት ካለ መንገድ ካለ ለፖሊስ ቀደም ብለው መረጃውን በመስጠትና እንደዚህ የሚሰሩ አካላቶች ላይ ተገቢው እርምጃ እንዲወሰድበት ምናልባት ለህብረተሰቡ ያለኝ መልእክት ያስተላልፋሉ። በቂርቆስ ክፍለ ከተማ ካናቢስ የተባለውን አደንዛዥ እጽ ለጎዳና ተዳዳሪዎች ስትሸጥ የነበረች ግለሰብ በቁጥጥር ስር ዋለች። ምክትል ሳጅን አባብል ከበደ ዝርዝር ዘገባ አላት። ተጠርጣሪዋ የተያዘችው በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ሜክሲኮ ባቡር ፌርማታ አካባቢ በቀኑ ክፍለ ጊዜ ነው። ካናቢስ የተባለውን አደንዛዥ እጽ በወረቀት በመጠቅለል ስትሸጥ የተመለከታት ሰው ለፖሊስ አባላት ባቡር ተጠቃሚው ግለሰብ በሰጠው ጥቆማ መሰረት ግለሰቧ እጅ ከፈንጅ ተይዛ ምርመራ እየተጣራባት መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሰለሞን አሰፋ ተናግረዋል። የለጋር ፖሊስ አባሎች የወንጀል መከላከል ስራቸውን እየሰሩ ከህብረተሰብ በተሰጣቸው ጥቆማ አንድ ግለሰብ በጾታ እንስት የሆነች በነጭ ወረቀት የተጠቀለለ እየሸጠች ነውና ሙስ ያረጋግጡ በሚል ጥቆማ ተሰጥቷቸው ቦታው ድረስ ሄደው ግለሰቧን በማያት ቁጥጥር ስር አድርገው የማረጋገጥ ስራ ሲሰሩ በህግ የተከለከለ እንዳይሸጥ እንዳይዘዋወር የተከለከለ ለወንጀል ተግባር የሚዳርግ ሀሽሽ ወይም በተለምዶ አደንዛዥ እጽ ካናቢስ እጽን በወረቀት እየተጠቀለለ ይዘው ምንድን ነው ብለው በሚጠይቋት ሰዓት በ30 ብር እንደምትሸጥ ያረጋገጠች በመሆኑና በግለሰቧ ላይም የተጠቀለሉ ለዚሁ ተግባር የተዘጋጀ በ30 ብር የሚሸጥ አደንዛዥ እጽ ወይም ካናቢስ እጽ ይዛ የተገኘች በመሆኑ ግለሰቧን ወደ ምርመራ አምጥተው
ምርመራ እያጣራንበት እንገኛለን። አደንዛዥ እጽ በህግ እንዳይሸጥ፣ እንዳይለወጥ፣ እንዳይዘዋወር የተከለከለ በመሆኑ በ1996 ዓ.ም የወጣው የኢፌዴሪ የወንጀል ህግ አንቀጽ 525 ድርጊቱን ፈጽሞ የተገኘ ከአምስት ዓመት እስከ 25 ዓመት ጽኑ እስራት እንደሚያስቀጣ ይደነግጋል። አደንዛዥ እጽ ወንጀልን ለመፈጸም መንስኤ በመሆኑ ህብረተሰቡ የሚያዘዋውሩ ግለሰቦችንም ሆነ የሚጠቀሙ ሰዎችን በህግ እንዲጠየቁ ማድረግ እንዳለበት ምክትል ኢንስፔክተር ሰለሞን አሰፋ ተናግረዋል። ለአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት እየሰጠ የሚገኘውን የኤሌክትሪክ ኃይል ማስተላለፊያ ሽቦ በመቁረጥ የሰረቁ አራት ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ዘገባው የምክትል ሳጅን ፈለጉሽ አሻግሬ ነው። ዝርዝሩ እንደሚከተለው ይቀርባል። ወንጀሉ የተፈጸመው በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ንግድ ባንክ ፊት ለፊት በሚገኝ የባቡር ሀዲድ ላይ ነው። የካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን እንግዳ በየነ እንደገለጹት በወቅቱ ወንጀሉን ሲፈጽሙ ከነበሩ ተጠርጣሪዎች መካከል አንደኛው በፖሊስ አባላት እጅ ከፍንጅ ተይዟል። ለሊት ነው አብዛኛው እንደዚህ አይነት ወንጀሎች የሚፈጸሙት። ያው በወቅቱ ፖሊሶቹ በአካባቢው የዘውትር የስራ እንቅስቃሴ እያደረጉ እያለ ተጠርጣሪ በወቅቱ የኢትዮጵያ ኤሌክትሪክ አገልግሎት ለባቡር ዝርጋታ የተዘረጋውን ወደ 100 ሜትር ርዝመት ያለውን ባለ 15 ኪሎ ቮልት መስመር እየቆረጠ እያለ ነው ያው ፖሊሶቹ እጅ ከፍንጅ እዘው የያዙበት ምክንያት ማለት ነው። ተቀባዮቹ እነማን ናቸው ወደሚለው ላይ ምርመራውን አስፍተን እየሄድን ስለሆነ ቀጣይ የምንገልጽ ነው የሚሆነው። ለባቡር ትራንስፖርት አገልግሎት የሚሰጠውን የኤሌክትሪክ ማስተላለፊያ ሽቦ እየቆረጡ ሲሰርቁ ከነበሩት ተጠርጣሪዎች መካከል ሶስቱ በወቅቱ አምልጠው የነበረ ቢሆንም በተደረገባቸው ክትትል ከሶስት ቀናት በኋላ በቁጥጥር ስር ውለው ምርመራ እየተጣራ መሆኑን መርማሪው አስረድቷል። የተቆረጠው የኤሌክትሪክ ኃይል ማስተላለፊያ ሽቦ 100 ሜትር እንደሚረዝምና አጠቃላይ የዋጋ ግምቱ ከ161 ሺህ ብር በላይ መሆኑን የጠቀሱት የአዲስ አበባ ከተማ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስኪያጅ አቶ በቀለ ክፍሌ ተቋሙ በ2013ና በ2014 ዓ.ም በተፈጸሙ የባቡር መስመር ኬብል ስርቆቶች ከ20 ሚሊዮን ብር በላይ ለኪሳራ መዳረጉን ተናግረዋል። እኛ ንብረቶቻችን ውጭ ናቸው ያሉት። እኛ ለምንጠብቀው አካባቢ ማህበረሰብና ፖሊስ ነው በተለመደው መልኩ የሚጠብቀው። ሲይዙም የነበሩት ፖሊሶች ናቸው። የፖሊስ አካል ነው የሚይዘው። በህብረተሰብ ጥቆማ እንደዚህ መልኩ ነው የሚያዘው። ግን ምንድነው በጣም ተደጋገመ። በዚች ሁለት ዓመት ውስጥ 2013ና 14 ወደ 27 ስርቆት ነው የተካሄደው። በዚህ 27 ስርቆት ወደ 12800 ሜትር ኬብል ነው የተሰረቀው። ያ ማለት በገንዘብ ሲተመን 20.8 ሚሊዮን ብር ነው። ይህ እንግዲህ አሁን ካለንበት አኳያ፣ እቃ ከመግባት አኳያ፣ ካለው ነገር ሁሉ አስቸጋሪ ነው። ፖሊስ በተለያዩ ጊዜያት በባቡር መሰረተ ልማቶች ላይ ተመሳሳይ የስርቆት ወንጀሎች የፈጸሙ ተጠርጣሪዎችን በቁጥጥር ስር አውሎ በሕግ አግባብ የቅጣት ውሳኔ እንዲያገኙ እያደረገና አሁንም አስፈላጊውን የመከላከል ተግባር እያከናወነ መሆኑን የጠቀሰው የአዲስ አበባ ፖሊስ የባቡር አገልግሎት በወንጀል ምክንያት እንዳይስተጓጎል ህብረተሰቡ መሰረተ ልማቶቹን እንደ ራሱ ንብረት ሊጠብቃቸውና ወንጀል ፈጻሚዎችንም አጋልጦ ሊሰጥ እንደሚገባ አሳስበዋል። በኤሌክትሪክ ማስተላለፊያ ሽቦ ስርቆት ምክንያት በቅርቡ የከተማችን የቀላል ባቡር አገልግሎት ለቀናት ተስተጓጉሎ መቆየቱ ይታወሳል። የተለያዩ ተቋማት ለህዝብ አገልግሎት የሚሰጡባቸውን ልዩ ልዩ ኬብሎችን በህገ ወጥ መንገድ አከማችቶ የተገኘ ግለሰብ ከነ ኤግዚቢቱ ተይዞ ምርመራ እየተጣራበት መሆኑ ተገለጸ። ኮንስታብል መልካሙ ዜና ዝርዝሩን አዘጋጅቶታል። ንብረትነታቸው የኢትዮጵያ ኤሌክትሪክ አገልግሎትና ኢትዮ ቴሌኮም የሆኑ ልዩ ልዩ ኬብሎችን በማከማቸት የተጠረጠረው ግለሰብ ቤት የፍርድ ቤት ትዕዛዝ በማውጣት የካቲት 22 ቀን 2014 ዓ.ም በተደረገ ብርብራ በጉለሌ ክፍለ ከተማ ወረዳ 3 ቀበሌ 09 ተብሎ ከሚጠራው አካባቢ ግለሰቡ ተከራይቶ ከሚኖርበት መኖሪያ ቤት ግቢ ውስጥ ከነ ኤግዚቢቱ በቁጥጥር ስር አውለው ምርመራ እያጣሩ እንደሆነ የምንን አካባቢ ፖሊስ ጣቢያ የወንጀል ምርማሪ ረዳት ሳጅን አበበ ወርቁ አስረድተዋል። መጀመሪያው በስቢር ክትትል የልማት መሰረተ ልማት የኤሌክትሪክና የኢትዮ ቴሌኮም ገመዶች አሉ በመባል ያው የፍርድ ቤት ትዕዛዝ አውጥተን ብርበራ በማድረግ አንድ ተጠርጣሪ ከፈንች ያው ይዘን ምርመራ እያጣራን ነው። የምርመራ መዝገባችን በሂደት ላይ ይገኛል። የተሰረቀውን የኢትዮ ቴሌኮም የመስመር ገመድ ዝርጋታ የዋጋ ግምቱንና አይነቱን በመናገር ከአገልግሎት ውጪ የሆኑ የማህበረሰብ ክፍሎች መኖራቸውን ያብራሩት የሰሜን አዲስ አበባ የመስመር ዝርጋታ ማስፋፊያ የመልሶ ግንባታ ጥገና ክፍል ሱፐርቫይዘር አቶ ሰለሞን ገላሳ ናቸው። ወደ 930 ሜትር ነው። በብር ሲገመት ወደ 27772 ከ63 ሳንቲም ነው።
ኬብሎቹ እንግዲህ የተለያዩ አይነት ኬብሎች አሉት። አሁን ባለን ዳታ ላይ በባለመቶዎቹ ናቸው የተሰረቁትና በአንድ አቅጣጫ በሚሄድበት ጊዜ የመቶ ሰው እንደ ቆም አድርገን ነው የምንገምተው እኛ። ምክንያቱም የመቶ ሰው መስመር በአየር ላይ ያለውን ቆርጠው ከወሰዱት ለመቶ ሰው የሚሰራጩ የስልክና የኢንተርኔት የዳታ አገልግሎቶች ይቆማሉ ማለት ነው። በሰሜን አዲስ አበባ ዞን የህግ ክፍል ስራ አስኪያጅ የሆኑት አቶ ፈቃዱ ኃይሌ በበኩላቸው ጥፋተኞችን ለመቅጣት የሚያስችል የተጻፈና ተገቢ የሆነ ህግ እንዳለ ይናገራሉ። ህጉ ክፍተት የለውም፣ ጠንካራ ህግ አለ። አይደለም በአውቆ በሚሰርቅ ሰው ላይ አይደለም፣ በቸልተኝነት እንኳን ኬብልን የሚቆርጥ ሰው ቅጣት አለው። ከስድስት ወር እስከ 20 ዓመት ድረስ የሚደርስ ቅጣት አለው፣ ህጉ አስቀምጧል። ያ ያው እንደ ሁኔታው እየታየ የሚፈረድ ይሆናል ማለት ነው። ኬዝ ባይ ኬዝ ወይም ጉዳይ በጉዳይ የሚታይ ይሆናል። በግማሽ ዓመቱ ብቻ 8 ሚሊዮን ብር የሚያወጣ ኤሌክትሪክ ገመድና ሽቦ ላይ ስርቆት እንደተፈጸመ የገለጹት ደግሞ የሪጂናል ኮሚኒኬሽን ስራ አስኪያጅ አቶ በቀለ ክፍሌ ሲሆኑ ግብረ ኃይል አቋቁመው ከጸጥታ አካላት ጋር ጥምረት ፈጥረው እየሰሩ መሆናቸውን ገልጸዋል። እያንዳንዱ ጥቆማዎች ሁሉ በማህበረሰብና በፖሊስ ኃይል፣ ከዛ በተጨማሪ የኛ ምርመራ አካል አለ። ምርመራ አካል በየጊዜው የሙሉ መደበኛ ስራ ሲሆን የሚሰሩ አሉ በየማዕከሉ። ያ ምንድን ነው የሚያደርገው? ሲሄድ ስርቆትን ብቻ ለሚመረምረው ቴክኒካል ቆጣሪው ልክ ነው ልክ አይደለም፣ መስመሩ ልክ ነው ልክ አይደለም የሚል ነው። በዚህ ብዙ የተያዘው አሉ፣ ያለአግባብ ሲከፍሉ ወይም ሲሰርቁ የነበሩ ማለት ነው። ስለዚህ መከላከያችን እንግዲህ ማህበረሰቡ፣ ፖሊስም፣ የራሱ ተቋሙ እና ሌላውም የሚመለከተውም ከዛ ማህበረሰብ ውጭ እያየ በጥቆማም በእንደዚህ መልኩ ነው እኛ ልንከላከል የምንችለው። ምን ማለት ተቀራርበን መስራት ነው በዋናነት ይሄን ልናስቆም የምንችለው። እንቀራረበ ማለት ከማህበረሰቡ ጋር ምንድን ነው ሊያያይዝ የሚችለው? አሁን የብሎክ አደረጃጀት መጥቷል። በፊት ፎረም ነበር፣ ከብሎክ አደረጃጀት ጋር ልንጀምር ነው ተሳስበዋል። የተወደዳችሁ ተመልካቾቻችን፣ የዕለቱ አዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ የአዲስ ፖሊስ ፕሮግራሞች ይቀጥላሉ። መልካም ጊዜ። ከዜናዎቹ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። የተከበራችሁ ተመልካቾቻችን፣ እንግዲህ በቅርቡ 7 ቤተሰቦችን አሳፍሮ ሲጓዝ የነበረ ዶልፊን ተሽከርካሪ ባደረሰው የትራፊክ አደጋ መላ ቤተሰቦች በትራፊክ አደጋ ሕይወታቸው ማለፉን ተመልክተናል። በዚህም አዲስ አበባ ፖሊስ ለቤተሰቦቻቸው መጽናናትን ይመኛል። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ ሐሰተኛ ሰነድን የተመለከተ ፕሮግራም ነው። ፕሮግራሙን ወደ እናንተ እያደረሰ ቆይታ የሚያደርገው ኮንስታብል መልካሙ ዜና ይሆናል። ወደ እሱ ወስዳችኋለሁ። አብራችሁን ቆዩ። ግለሰቦች ሰርተው ደክመው በላባቸው ያገኙትን ሀብትና ንብረት አንዳንድ አጭበርባሪዎች በተለያዩ አጋጣሚዎች በማታለል ሀብትና ንብረትን ለማካበትና ለመክበር ሲሯሯጡ ማየት የተለመደ ሆኗል። ከግብይት ማጭበርበር በተለየ ሁኔታ ከተለያዩ ተቋማት የተለያየ አገልግሎት የሚሰጡ ሰነዶችን አስመስለው በማሰራት ከተቋማት በመስረቅ የማይገባቸውን ገቢ ወደ ኪሳቸው ያስገባሉ። አስመስለው ከሚያዘጋጇቸው ሐሰተኛ ሰነዶች መካከልም የስራ ልምድ፣ የባንክ ቤት ቼክ፣ የትምህርት ማስረጃ፣ ሐሰተኛ መንጃ ፍቃድ ይገኙበታል። እነዚህን ሰነዶች የሚያዘጋጁ አካላት የተለመደ የማስመሰል ስራቸውን በመስራት ኪሳቸውን ለመሙላት ሲጣጣሩ በማህበረሰቡና በጸጥታ አካላት የተቀናጀ ስራ ለህግ መቅረባቸው አይቀርም። ምክንያቱም ከህግ የሚያመልጥ የለምና። ሰነዶችን አስመስለው በመስራትና በመስረቅ በሐሰተኛ ሰነድ የሚገለገሉ አካላት ሌሎች ሰዎች ወጥተው ወርደው የሰበሰቡትን አንጡራ ሀብት የተለያዩ የማታለያና የማጭበርበሪያ ስልቶችን በመቀየስ የግል ጥቅማቸውን የሚያስፈጽሙ ግለሰቦች እንዴት መከላከል እንደሚቻል በጉለሌ ክፍለ ከተማ በተፈጸመ የቼክ ማጭበርበርና በሐሰተኛ የተሰራ የስራ ልምድ ሰነድ ወንጀል መነሻነት አንድ ፕሮግራም አዘጋጅተናል።
አጭበርባሪዎችና አታላዮች ህልማቸው እንዴት አጭበርብረውና አታለው ገንዘብና ጥቅም እንደሚያገኙ እቅድ በማውጣት ሲሰሩ ይውላሉ። ለዚህም ማሳያ የሆነን ዘንድ በጉልሌ ክፍለ ከተማ የህንጻ ተቋራጭ ባለሙያ የሆነው ግለሰብ የማይገባውን የስራ ልምድና እድገት እንዳለው አድርጎ ሐሰተኛ ሰነድ በማዘጋጀት አንዲትን ግለሰብ ህንጻሽን ሰራልሻለሁ በማለት ስራውን ሳይሰራላት ምክንያቶችን በመፍጠርና በማታለል በተለያየ ጊዜ ገንዘብ እንደወሰደባት ስሟ እንዲጠቀስ ያልፈለገችው የግል ተበዳይ ትናገራለች። በመጨረሻም ተጠራጥራ ጉዳዩን ለፖሊስ ጠቁማለች። ብር በየጊዜው ነው ለቅጣት ብሎ በ250 ሺህ ብር ነው የተነጋገር ነው። ጭራሹ ሊጨርስልኝ ያነቀ ከቀለም ውጭ ያለ ስራ ሰርቶ ሊሰጠኝ ነው የተነጋገር። ከዛ በኋላ ግን እሱ በየጊዜው የዚህ ቅጣት አለብኝ፣ የዚህ ቅጣት አለብሽ፣ የዚህ ቅጣት አለብሽ። ሁሌ ለምን ሁሌ ብር ቅጣት የምትለኝ? እኔ እኮ አሁን ሄደሽ እንደገና አንቺ ብትጀምሪው ለእኔ ካልሰጠሽ እንደገና ብትጀምሪ ሌላ ወንጀል ውስጥ ነው የምትገቢ ይለኛል። ለምን ነው ህጋዊ ብር እየሰጠሁ ነው አደለ? ከፍልልሽ ያለው እንደ ወንድምነት ብለኛል። አምን ያለው አደለ? ስድስት ሰዎች ይዞ መጥቶ ክፍለ ከተማ ነው የመጡት። ሊፈርስ ነው ቤቱ አለኝ። ለእንዴት ይፈርስ አለኝ። ለምን ህጋዊ አደለም? ብር እየሰጠሁ አደለ? ለምን ነው የሚፈርሰው አልኩ። እዚያ ይዞት የመጣውም ልጅ ማን ነው ግንባታ የሚገነበው ማን ነው? እሱ ነው እንትን ሁሉን ነገር የጨረሰው ዲዛይኑም ግንባታውም እሱ ነው። እሱን ጠይቀው አልኩት፣ አብሮ ይዞት የመጣውን ማለት ነው። ከዛ በኋላ እኔ በዚያን ሰዓት ወሰድኩኝ፣ ያንን ደረሰኝ አሳየው ክፍለ ከተማ። ይሄ እኛ ደረሰኝ አይደለም እኛ አልቆረጥንም ብሎ የውሃን የበር ላይ ግቢ ውስጥ መጥቶ ሊይዙ ይችሏል። በሌላ መልኩ ምንጩ ያልታወቀና ሐሰተኛ ቼክ በመያዝና የግለሰቦችና የድርጅቶችን እንዲሁም የግለሰቦችን ፊርማ አስመስሎ በመፈረምና ሚስጥር ቁጥር በመጻፍ በማጭበርበር ገንዘብ ሲያወጣ የነበረ ግለሰብ ተይዟል። ኢትዮጵያ ንግድ ባንክ 6 ኪሎ ቅርንጫፍ አንድ ግለሰብ በተጭበረበረ ቼክ ገንዘብ ወጪ ሊያደርግ ሲል በባንክ ባለሙያዎች ጥርጣሬ ከተያዘ በኋላ ለፖሊስ ተላልፎ ተሰጥቷል። በኛ አሰራር ዩቪላይት ምናምን ቼክ እናደርጋለን። ኖርማሊ ቼኩ በዩቪላይት ላይ ኖርማል ነው፣ ግን ቼክ ናምበሩ ነው እሱ የቀረጸው። ያው ካለቆቼ ጋር በመነጋገር መስኮት ላይ ምናምን ኖርማል የመጣ እኔ ጋር 43,000 ብር ነበር ቀጥታ የመጣ። ሲመጣ ያው መስኮቱን ምናምን ዘግቼ ከእነሱ ጋር ነው ኖርማሊ ኮሚኒኬት ያደረግኩ። እኔም ሲጀመር ማለት ነው እነሱን ኢንተርቪው ሳደርጋ ኮንፊርም ሲያደርጉ እሷም አልጻፍኩም አለች። ኖርማሊ ወዲያው ነበር እኔ ራሱ የነቀውበት። በወቅቱ ለክፍያ ለ የኛ የገንዘብ ቤት ሰራተኛ ነበረ በወቅቱ ያንን እንትን ለሱ ቀጥታ ነበር የሰጠው። ቼኩን እንደተቀበለ የገንዘብ ቤት ሰራተኛው መጀመሪያ በማሽኑ በቼኩ ትክክለኛ የባንኩ ቼክ ነው ወይስ ህገወጥ የሚለውን ለማጥራት ከቼኩ ጋር በተገናኘ የቼኩ ቁጥሮች ላይ ሌሎችም በቼኩ ላይ የተጻፉ ነገሮች በግልጽ የተጻፉ ናቸው ወይስ አይደለም፣ ትንሽ ንክኪ ነገሮች አሉ የሉትም የሚለውን ደግሞ የማየት ነገሮች ስላሉ እዛ ላይ በወቅቱ የገንዘብ ቤት ሰራተኛውም ተጠራጥሮ ነበረ። ነገር ግን ቢጠራጠርም ከተቀበለው በኋላ ቼኩን አሳልፎ ግን ለደንበኛው ለቼኩ ባለቤት ደውለን እንድናጣራ በጠየቀኝ መሰረት መሄድ ነበረ። በወቅቱ ያንን ወደ ደንበኛው ደውለን ያቺ ቁጥሯ ላይም ጥርጣሬ ስለነበረ ደንበኛው በወቅቱ ቼኩን በዚያ ቼክ ክፍያ አለመፈጸሙንና እንዳይወጣ እንዲደረግለት እንደገናም ለፖሊስ ጥቆማ እንዲሰጥለት በመጠየቁ ወዲያውኑ ለፖሊስ ሪፖርት በማድረግ ተጠርጣሪው እንዲያዝ ችሏል። ተጠርጣሪዎች በተጠረጠሩበት ወንጀል ላይ ተገቢውን ማስረጃ የማሰባሰብና የማረጋገጥ ጉዳይ የፖሊስ መሆኑ ይታወቃል። በዚህም መሰረት በሐሰተኛ ሰነድ የተጠረጠሩ ተጠርጣሪዎችን በቁጥጥር ስር በመዋል ሰነዶቹና ቼኮቹ ተሰጠ ከተባለበት ተቋም በመጻጻፍ ሐሰተኛ መሆናቸውን በማረጋገጥ በሕግ አግባብ እንዲቀጡ እየተሰራ መሆኑን ፖሊስ ገልጿል። በጉለሌ ክፍለ ከተማ ወረዳ 8 አዲሱ ገበያ አካባቢ ጃምቦ ህንጻ ተብሎ ከሚጠራው ቦታ ላይ የወንጀል ድርጊቱ የተፈጸመው። ይህ ወንጀል አፈጻጸሙን በተመለከተ ሐሰተኛ የስራ ልምድ ማለት የኮንስትራክሽን ቢሮ ትክክለኛ ፈቃድ ያለው ግለሰብ ነው። ይህንን መሰረት በማድረግ ይህ ተጠርጣሪ ግለሰብ የተለያዩ ሐሰተኛ ሰነዶችን በማዘጋጀት የግል ተበዳይን ያልተገባውን ጥቅም ሲያገኝ የነበረ ግለሰብ ነው። በዋናነት ከተጠርጣሪ ግለሰብ ላይ የተገኙት ሰነዶች በተመለከተ ያው ከሚመለከተው ተቋም በደብዳቤ ጠይቀን ያው ሐሰተኛ መሆናቸው ተረጋግጧል። የምርመራ መዝገብ በተመለከተ ይሁ በሐሰተኛ ሰነድ ማታለል የወንጀል ክስ የተጠረጠረ ተጠርጣሪ ነው። ይህ ተጠርጣሪ በዋናነት የወንጀል ድርጊቱን ሲፈጽመው የነበረ
የተያዘው 6 ኪሎ አካባቢ ወረዳው ለ 6 ኪሎ አካባቢ ኢትዮጵያ ንግድ ባንክ ቅርንጫፍ ውስጥ ሲሆን የተጠርጣሪ ግለሰብ ሐሰተኛ ቼክ በማዘጋጀት የግል ተበዳይ ጽፎና ፈርሞ ያልሰጠውን ቼክ እንደሰጡትና ጽፎና ፈርሞ እንደሰጡት በማድረግ ሐሰተኛ የቀበሌ መታወቂያ በማዘጋጀት ያው ከንግድ ባንክ ከተለያዩ ባንኮች እየዞረ ያልተገባውን ጥቅም ሲጠቀም የነበረ ግለሰብ ነው። ያው እኒህም ሰነዶች የተያዙት ሐሰተኛ መታወቂያዎችና ቼኩን በተመለከተ ያው ከሚመለከተው ተቋም በደብዳቤ ጠይቀናል። ሐሰተኛ መሆናቸው ተረጋግጧል። አሁን የሚቀረን ያው የምርመራ መዝገቡ ተጠናቆ ለሚመለከተው አካል አቅርበን ውሳኔ ማሰጠት ነው የሚቀረን ማለት ነው። ድርጅቶችና ቼክ የሚጠቀሙ ግለሰቦች አያያዛቸውና አጠቃቀማቸው ለሌብነትና ለተለያዩ የወንጀል ድርጊት የተጋለጠ መሆን የለበትም። ነገር ግን አንዳንድ የባንክ ደንበኞች በቼክ ገንዘብ ወጪ ሊያደርጉ ባንክ ሲሄዱና ሲያስቀምጡ ለአደጋ የሚጋለጡበት ሁኔታ እንዳለ ይነገራል። የደንበኞች ቼክ አቀማመጥ የተለያየ አይነት ነው። ያው የቼክ አጠቃቀማቸው የተለያየ ነው። ከፍተኛ ጥንቃቄ የሚያደርጉ ደንበኞች እንዳሉ ሁሉ ደግሞ ኢቭን ለደንበኞች የሰጡትን ቼክ በትክክል አስተውለው የማይቆጣጠሩ የማይከታተሉ ድንገት ሲጠፋባቸውም ደግሞ ቶሎ ሪፖርት ሳያደርጉ ቆይተው ነገሮች የማጭበርበር ድርጊቶች ከተፈጸሙ በኋላ ባንኩን የሚጠይቁ እንደዚህ አይነት እንትኖች ያጋጥሙናል እና የተለያየ አይነት ደንበኞች ናቸው ያሉት። እዚህ ላይ እንግዲህ ንግድ ባንክም ደንበኞቹን በቼክ ላይ ማድረግ የሚገባቸውን ጥንቃቄዎች በተመለከተ አስፈላጊውን የማንቃት የማሳሰብ እንደገና ደግሞ ሁሌ ጥንቃቄ እንዲያደርጉ የመምከር ስራዎችንም በስፋት መስራት ይኖርበታል። እዛ ላይ ብዙ ጉድለቶች ይታያሉ። ልምዱ ያለው ካልሆነ ያን ያህል ላይጠነቀቁ ይችላሉ። ግን ቼክ ማለት በጣም ሴንሲቲቭ ኦልሞስት ካሽ ነው። ኤቭሪባዲ ካሽ ማድረግ የሚችለው ነው። አንተ ወድቆ ብታገኘው ካሽ ማድረግ የምትችለው ነው። ልምዱ ያላቸው ሰዎች ያው ከኛ ከቼኩን ሲወስዱ ከሚሰጠው ኦሪንቴሽን በተጨማሪ ገንዘብ እንደሆነ ያውቃሉ። ስለዚህ ማንም ሰው ሊጠነቀቀው የሚችለው ለራሱ ንብረት መጠንቀቅ አለባቸው። ምክንያቱም ቼኩን ለምሳሌ ያገኙት ማለት እነዛ ሰዎች ማንም ሰው ማውጣት ይችላል ፊርማውን እስካመሳሰሉ። አንዳንዴ ምን ይገጥማል፣ ሰዎች ፈርመውም ሁላ ቼክ የሚያስቀምጡ አሉ። አንዳንድ ሰዎች ለምሳሌ አንተ ቼክ አንተ ጋ ነው፣ ያን ቼክ ዝም ብለህ ፈርመህ ታስቀምጣለህ። መኪና ውስጥ ሊሆን ይችላል። ምን ስለዚህ አንዳንዱ አማውንቱን ጽፎ ቀኑን ጽፎ ቢያመጣ እኔ አለመክፈል አልችልም፣ ምክንያቱም ሌጋል ነው። ምናልባት ምንድን ነው አሁን ቼክ ኮንፎርም መደረግ አለበት ይባላል፣ ግን ደግሞ ሰውየው ባያነሳም አሁን ሁሌ ባያነሳ አስቸጋሪ ነው ለሚመጣው ደንበኛ። ምክንያቱም በአጭበርባሪው ልክ ኖርማል ደንበኞችም ስልክ ላይ ይነሳላቸው ይችላል፣ የሚቸገሩበት አለ። ብቻ አንዳንዴ ኮምፕሮማይዝ አድርገህም ወንጀል ውስጥም ሊያስገባ ይችላል። ስለዚህ ሰዎች ቼካቸውን በተቻለ መጠን ሴኪዩር በሆነ ወይ ቢያስቀምጡ አሪፍ ነው እላለሁ። በተለያዩ ጊዜያት የትምህርት ማስረጃዎች ሐሰተኛ ሰነዶች አስመስለው መስራት የተለመደ ቢሆንም ከቅርብ ጊዜ ወዲህ ግን ሐሰተኛ ቼክ ተጠቅመውና ሰርቀው የሚያጭበረብሩ ግለሰቦች እንዳሉ ለመረዳት ተችሏል። ከዚህ ጋር በተያያዘ ምንድን ነው እንግዲህ አንዳንዴ ባንኩ ከሚሰጠው የገንዘብ አገልግሎት ነው፣ በማን ገንዘብ ቤት ነው በብዛት በገንዘብ የሚደረግ ግብይት ነው ባንክ ውስጥ የሚፈጸመው እና ከዚህ ጋር በተያያዘ ብዙ የማጭበርበር ሙከራዎች ድርጊቶች ይፈጸማሉ። ከዚህ ውስጥ አንዱ ቼክን አስመስሎ ህገወጥ እና ሐሰተኛ ቼኮች ባንክ ውስጥ መጥተው የሚያዙበት ሁኔታ አለ እና እነዚህ ተመሳስሎ መስራት ነገሮች በጣም በስፋት ይተገበራሉ። የማጭበርበር ድርጊቶችም ያው በሀገሪቷም እየሰፉ መምጣታቸው ከተለያዩ ሪፖርቶችም ከእናንተም ከፖሊስ ሪፖርቶችም የምንሰማቸው ነገሮች ናቸው። እኛም ደግሞ የምንይዛቸው በጣም ሐሰተኛ የማጭበርበር ድርጊት ሊፈጸምባቸው ሲሉ የሚያዙ ሐሰተኛ ቼኮች አሉ። እንደገና ደግሞ ትክክለኛ ቼኮች የንግድ ባንክ ራሱ በንግድ ባንክ ራሱ ያተማቸው ቼኮች ሆነው ደግሞ ቁጥሮችን ደንበኞች እነሱ ሊያጭበረብሩት ያሰቡት ደንበኛ ሂሳብ ጋር ያሉትን ለደንበኛው የተሰጡትን ቁጥሮች አስመስሎ የነበረውን ፍቆ አስመስሎ በማሳተም ለማጭበርበር ሙከራ የማድረግ ነገሮችም አሉ። እነዚህ የተለመዱ ናቸው። በስፋትም ደግሞ ባንኩም እነዚህን ነገሮች አስቀድሞ ለመቆጣጠርና ተመሳሳይ ማጭበርበሮች እንዳይከሰቱ ለማድረግ
ባንክም አንዳንድ በዚህ ጋር የማስተካከያ እርምጃዎችንም እየወሰደ ነው። ወደፊት የሚወስዳቸው ይኖራሉ እና እነዚህ ነገሮች በጣም የተለመዱ ናቸው አሉ። ባስተኛና በተጭበረበሩ ቼኮች ከሌላ ሰውና ድርጅቶች የባንክ ሂሳብ ገንዘብ ወጪ ሊያደርጉ የሚታትሩ አጭበርባሪዎችን ለመከላከል የባንኮች ሚና ትልቅ ሊሆን ይገባል። ቼክን በማጭበርበር የረቀቁ ወንጀሎችን የሚፈጽሙ አጭበርባሪዎችን ለመከላከል ባንኩ ምን አይነት ስራዎችን እየሰራ ነው ስንል ባለሙያ ጠይቀናል። የቼክ ህጎች እንዳሉ ሆኖ በተጨማሪ ግን ኢንቨስቲጌት የምናደርግበት ለምሳሌ ቼክ ቁጥሮቹ በትክክል መጻፋቸውን አስ ማች አስ ፖሲብል በሚቻለው ሁላ ቨሪፋይ ለማድረግ እንሞክራለን። ዩቪ ላይት አለን፣ በዩቪ ላይት እናያለን። ከዚህ ኤክሲድ ያደረጉትን ደግሞ ያው እንግዲህ ኮንፎርሜሽንም እናደርጋለን። ለሰዎቹ ደውለን ኮንታክት አድርገን ይከፈላቸው ወይ አይከፈላቸው ወይ የሚለውን እንደዛ እናደርጋለን። ህብረተሰቡ በአሁኑ ወቅት ጥሬ ገንዘብ ይዞ ከመንቀሳቀስ ይልቅ የተለያዩ ካርዶችና ቼክን በመያዝ እንደ ገንዘብ በመጠቀም ላይ ይገኛል። ቼክን የባንኩ ደንበኞች ይዘውት ሲመጡ ተቀብሎ የማስተናገድ ግዴታ እንጂ ለባለቤቱ ለመደወል የሚደነግግ ህግ የለም የተባለ ሲሆን፣ ለደህንነት ሲባል ግን አንዳንድ ጊዜ የማረጋገጥ ስራ ይሰራል ተብሏል። የቼክ ክፍያ ላይ ንግድ ባንክ ምንድን ነው ከደንበኞቹ ጋር ባለው ቀረቤታና ደንበኞችም ደግሞ የማሳወቅና የማንቃት ስራ ለመስራት በሚል ክፍያ ሲፈጽሙ ምናልባት ክፍያ መፈጸሙን ላያረጋግጡና ሌላ ቼክ ሊልኩ ይችላሉ። ስለዚህ እያንዳንዱን ነገር መከታተል ስላለባቸው የቼክ ክፍያ ሲፈጸም የማሳወቅና የመጠየቅ ሙከራ እንትኖች የስልክ ጥሪዎችን እናደርጋለን። ያ ማለት ሙሉ በሙሉ ከዚህ በላይ መደረግ አለበት የለበትም በሚለው በህግ የተደገፈ እንትን ሳይሆን እነሱንም መጠበቅ ስላለብን የስልክ ጥሪዎችን እናደርጋለን። የቼክ ማጭበርበር ወንጀልን ለመከላከል ቼክ የሚጠቀሙ አካላትና ድርጅቶች እንዲሁም ሰነዶች አካባቢ ያሉት ቀጣሪዎች መፈተሽና ባንኮችና የሚመለከታቸው ባለድርሻ አካላት በጋራ ሊሰሩ ይገባል ተብሏል። የባንኩ ቼኮችን ከመቀየር ጀምሮ ሌሎች ቴክኒካል ነገሮችን እንትን በማድረግ ሁሉም አካላት ተባብረው ካልሰሩ ከባድ ነው። የሁሉም ትብብር የሚጠይቅ ነገር ነው። ስለዚህ በዚህ ላይ ደንበኞችም ጭምር በተለይ አንዳንድ አሁን የሚፈጸሙ ቼኮች ከውስጡ ቼክ ቁጥሮቹን በተለይ በማይታይና በማይነቁበት መልኩ ወደ መጨረሻ አካባቢ ካሉት ቼኮች ውስጥ ነው ገንጥለው አውጥተውባቸው ያንን የእነዛን ቁጥር ተከታታይ ቁጥሮች በማስመሰል ነው እየተሰራበት ያለውና እነዚህ ደንበኞችም ቼኮቻቸውን በኃላፊነት መንፈስ በጥንቃቄ እንዲያስቀምጡ እንደገና ደግሞ በየቀኑ ቼክ ቢያደርጉ። ምክንያቱም አንድ ቼክ ቅጠል ማለት ብር ነው፣ ትልቅ ብር ነው። በሚሊየን የሚያክል አንድ ቼክ ላይ በሚሊየን ጽፈህ ወጪ ልታደርግ የምችልበት ነገር ነው እና እንደ ቀላል መታየት የለበትም። በዚህ ላይ የሁሉም ጥንቃቄ አስፈላጊ ነው ብዬ ነው የማምነው። ድርጅቶች ለሚሰጧቸው ቼክ ለሚሰጧቸው ሰዎች በአካውንታቸው ራሳቸው ቢያስገቡላቸው ሞር ጀኒውን ነው። ምን ማለት ነው? ለምሳሌ አዲስ አበባ ዩኒቨርሲቲ እዚህኛ ጋር አለ እና አዲስ አበባ ዩኒቨርሲቲ የሰዎቹን አካውንት ጽፎ ከጀርባ ጽፎ ወደዚህ ግባ ብሎ ቢጽፍ እና እነሱ አሉ ኮመን የሆኑ የሚያመጡ ሰዎች ደንበኛው ሳይመጣ ማለት ነው። ለምሳሌ አንተ ብትሆን የሚከፍለህ ዩኒቨርሲቲ የሚከፍለህ አንተ ብትሆን ጽፎ በዚህ አካውንት አንድ አካውንትን ሰጥተህ ለዚህ ይግባልኝ ብሎ ማለት ቨሪፋይ ካረገ በኋላ ካረጋገጠ በኋላ ራሱ የባንኩ የዩኒቨርሲቲው ሰራተኞች ካሸሮች አሉ ስለምንተዋወቅ ሞር ጀኒውን ይሆናል ብዬ አስባለሁ። አታውቀውም። ሰዎች ክፍተትን ለመጠቀም በጣም ኤክስትራኦርዲነሪ ሄደዋል። በነገራችን ላይ በጣም አድቫንስድ የሆኑ ለቦች እንዳሉ ነው ያሁን የምገነዘበው። ማለት ሳይኮሎጂካሊ የእኛን ፐብሊክ አንደርስታንድ ያደረጉ ሰዎች አሉ፣ የበውነቱን ተገንዝበው የሚያጭበረብሩ አሉ። ስለዚህ በዚህ ሆይ የሚችሉ መቼም አካውንት አሁን በኤቭሪዌር ቅርብ አለ፣ በየቦታው ንግድ ባንክ አለው ብራንች አለው። በዛ ብራንች እንደዚህ አይነት ሪሌሽንሽፕ ቢፈጥሩ አሪፍ ነው። የተከበራችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ቴሌቪዥን ፕሮግራማችን ይህን በመሰለ መልኩ ተጠናቋል። እስከ ሳምንት መልካም ሳምንት እያልን የምንሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እንመኛለን። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።
ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ።